እንደምን አድራችኋል ኢትዮጵያውያን? የለቱን አንኳር ወሬዎች እነሆ ለእናንተ። ስትራትፎር አለም ስትራቴጂ ፎርካስተር በአለም አቀፍ የሀገሮች ሁኔታና ፖለቲካ አቋም ዙሪያ ታማኝነት ያላቸውን ትንበዮች በመስጠት የሚታወቅ ተቋም ነው። ላለፉት 20 አመታት ሚዛናዊና በመረጃዎች ላይ የተመሰረቱ ሪፖርቶችን ለዓለም በማቅረብ ስም ያተረፈም ተቋም ነው። ስትራትፎር ዛሬ ስለ ኢትዮጵያ መጻይ ፖለቲካዊ መልክ የተነበየበት ጽሑፍ ደግሞ ለገዢ መንግስት መልካም ዜና የሚሆን አይነት አይደለም። የዛሬን አንኳር ድምጽ የታፈነው የኢትዮጵያ አመጽ የሚለውን የስትራትፎር የትንበያ ጽሑፍ ይዘት በወፍ በረር ለእናንተ በማስቃኘት ይጀምራል። የስትራትፎር ዘገባ የሚጀምረው በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሚመራው ገዢው መንግስት ላለፈው አንድ አመት ስለገጠመው ህዝባዊ ተቃውሞ በማተት ነው። ከፈረንጆቹ 1970 ወዲህ መሪዎችን ብቻ ሳይሆን ያገዛዝ ስርዓቱን የቀየሩ ድንገት የለውጦች በኢትዮጵያ ውስጥ በተደጋጋሚ ስለመደረጋቸው ያስታወሰው ጽሑፍ አሁን ደግሞ በብሔሮች ዘንድ የነበረው ቅሬታ ከፍተኛ ደረጃ መድረስ እንደ አዲስ ማቆጥቆጥ ከጀመረው አመጽ ጋር ተዳምሮ የጠቅላይ ሚኒስትር ኃይለ ማርያም አስተዳደር በአገዛዝ ታሪኩ ታላቅ ከሆነ ተግዳሮት ጋር እንዲፋጠጥ እንዳደረገው ይጠቅሳል። የዚህ ዓመት የተቃውሞ መነሻ ከኢትዮጵያ ህዝብ ቁጥር የመቶኛ ድርሻ 6% የሚይዝ ብሔርን ወክያለው የሚለውና ከድርሻው ጋር በማይመጣጠን ሁኔታ የሀገሪቱን የመንግሥት ቦታዎች ውክልና ተጽዕኖ ፈጣሪነት ጋር ጠቅልሎ በመያዝ ራሰ መንግሥት የሆነው ኃይል 34% የሀገሪቱን ህዝብ የሚይዘውን የኦሮሚያ ህዝብ መሬት በልማት ማስፋፊያ ውስጥ ማካተቱ ስለመሆኑ ይዘረዝራል ስትራትፎር። መንግስት ማስፋፊያ ፕላኑን ትቻለው ካለ በኋላም ቢሆን ግን በሌሎች የቆዩ ቅሬታዎችና ባልታሰበ ሰዓት ከተጀመረው የአማራ ህዝብ ተቃውሞ ጋር በመጣመር ጥያቄው ወደ ፖለቲካዊ ኩልነትና የህዋት የበላይነት ያለበትን አገዛዝ ወደ ማብቃት ስለመቀየሩ ተነስተዋል። ከዚህ ቀደም በተናጠል የተደረጉ ተቃውሞና መጾችን በቀላሉ በመስበር መንግስት ተሳክቶለት እንደነበረም ተጠቅሷል። ከኢትዮጵያ ህዝብ ብዙውን እጅ ያዙት ሁለት ህዝቦች ጥምረት ከተናጠል ጉዞ በበለጠ ላገዛዙ እጅግ አስጊ ስለመሆኑ የጠቀሰው ተቋሙ የብሔር መስመርን የተከተለው ተቋሙ በዚህ ከቀጠለ የገዢው መደብ ብሎም የጸጥታ ኃይሉ መፍረክረካቸው አይቀሬ ነው ብሏል። እንደ ጎንደር ያሉ ከተሞችን አይነተ ብዙ የአመጽና የተቃውሞ ምላሾች ያነሳሳው ዘገባው ምንም እንኳን ይህን መሰል የህዝባዊ እምቢተኝነትና የመልሶ ማጥቃት ሂደቶች ጥቂትና አልፎ አልፎ የሚታዩ ቢሆንም ኢትዮጵያ ውስጥ የተዛመቱ የተለያዩ መደበኛ ያልሆኑ አመጾችና እያደገ ያለው የብሔር ጥያቄ እየገነፈለ ላለው አመጽ ጉልበትና ተሐድሶ እንደሚፈጥሩም አስገንዝቧል። ባለፈው ሳምንት ሁለት ታጣቂ ቡድኖች ጥምረታቸውን ይፋ አድርገዋል። እነዚህ ቡድኖች ጥቃታቸውን ከቀጠሉና ሌሎች ተቃዋሚ ቡድኖች ከተቀላቀሏቸው ያሁኑ አገዛዝ ቀድመው በነበሩ አገዛዞች ላይ ደርሶ የነበረው ጣፋንታ እርሱም ይደርስበታል ነው የሚለው ትንታኔው። የሁለቱ ብሔሮች የተቃውሞ እንቅስቃሴ የኢትዮጵያን መጻይ ሁኔታ ይቀይራል ያለው ትንታኔው ከመንግስት ተቃራኒ የሆነው እንቅስቃሴ ቁርጥ ሁኔታ ላይ ከደረሰ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የኃይለ ትግሉን ትተው የስልጣን ጉዳይ የማላላት አለያም የማስረከብ ፖለቲካዊ እርምጃ ላይ ሊደርሱም ይችላሉ ይላል። እንዲህ ያለው ለውጥ ከተሳካ የሚያመጣው የተሻለ ሰብአዊና ፖለቲካዊ መብት በዘገባው የተዘረዘረ ሲሆን፣ በአንጻሩ ደግሞ የተራዘመ ግጭትና ለመረጋጋት እንዳይፈጠርም ጥርጣሬውን አጋርቷል። በአጠቃላይ የተጀመረው ህዝባዊ ተቃውሞ ከቀጠለ የኢትዮጵያ መንግስት ስንብት አይቀሬ ስለመሆኑ የመተንበይ ድባብ ያለው ነው የስትራትፎርድ የዛሬው ጽሑፍ። ይህ በእንዲህ እንዳለ ለእሁድ ነሐሴ 15 በማኅበራዊ ገጾች የተቃውሞ ሰልፍ በአዲስ አበባ ተጠርቷል። የአሜሪካ መንግስት ዜጎቹ ጥንቃቄ እንዲያደርጉ የሚያሳስብ መልእክት ከወዲሁ አሰምቷል። ከሰሞነኛው ግጭትና ለመረጋጋት በኋላ በሀገር ቤት ያሉ አብያተ ክርስቲያናትና የዓለም አብያተ ክርስቲያናት ምክር ቤት በጋራ በመሆን የሰላም ጥሪ ስለማቅረባቸው ተሰምቷል። በምክር ቤቱ ገጽ ላይ እንደሰፈረው ኢትዮጵያውያን ተቃዋሚ ሰልፈኞች፣ የጸጥታ ኃይሎችና የፖለቲካ አካላት በሀገሪቱ ውስጥ የተከሰተውን ውጥረት ለማርገብ ወደ ሰላማዊ ንግግር እንዲመለሱ ጥሪ ቀርቧል። ምክር ቤቱ ባሰማው ጥሪ ላይ ሕግ አስከባሪ ኃይላት ምንም ባልታጠቁ ሰልፈኞች ላይ የሚወስዱትን መጠን ያለፈ እርምጃ እንዲያቆሙም ተጠይቋል። ሰላማዊ ሰልፈኞችም ወደ ንግግር እንዲመጡ ተመክረዋል። ፒተር ፕሮቭ የዓለም አብያተ ክርስቲያናት ምክር ቤት የዓለም አቀፍ ጉዳዮች ኮሚሽን ዳይሬክተር ናቸው።
እሳቸው እንዲላሉ በተቃውሞ ሰልፉ ላይ ስለጠፉ ነፍሶች ሁሉ እናዝናለን። የተቃውሞ ሰልፎች በተለያዩ የሀገሪቱ ክፍሎች በሚካሄድበት ወቅት ስለተደረጉ እስሮች እንዲሁም በተቃዋሚ ሰልፈኞች ላይ ስለተወሰዱ የኃይል እርምጃዎች ሀዘን ተሰምቶናል ብለዋል። ፕሮቭ የምክር ቤቱ ቤተሰብ የሆኑ ሁሉ ለኢትዮጵያ እንዲጸልዩም ጠይቀዋል። ማህበረሰባዊ ፍትህና የሰብአዊነት አክብሮት ላለበት መጪ ዘመን ሁሉም ወገኖች እጅ ለእጅ እንዲያያዙ እንጸልይ ብለዋል። የኦርቶዶክስ ተዋህዶ ተወካይ አቡነ ዲዮስቆሮስ በበኩላቸው ሀገሪቱን ስለገጠማት ቀውስ ከተናገሩ በኋላ ሁሉም ወገኖች ልዩነታቸውን በንግግር ለመፍታት እንዲሞክሩ መክረው በተቃዋሚ ወገኖች ላይ መጠን ያለፈ የኃይል እርምጃ እንዲቀር ጠይቀዋል። የኢትዮጵያ ካቶሊክ ጳጳሳት ደግሞ ውድ ልጆቻችን ሆይ ከኛ መረጋጋት ያቃታት ሀገር ሳይሆን የበለጸገችና ሰላማዊት ኢትዮጵያን እንድትረከቡ ነው የምንመኘው። ሰላምና የበልጽግና ተስፋ የተሞላባት ሀገር ከኛ የመረከብ ኃላፊነትና መብት ያላችሁ መሆኑን እንድታስተውሱ እናሳስባለን። ይህም እንዲሳካ መስራት አለባችሁ የሚል መልእክት ለምእመናን አሰምተዋል። የኦርቶዶክስ ተዋህዶ የፍስለታ ጾም ሰኞ እንደሚጠናቀቅ ይጠበቃል። ይህን ተከትሎ ምእመኑ በጾም መፍቻው ቀን ተራርቆት ከነበረው ጥሬ ሥጋ ጋር ዳግም ወዳጅነቱን ማሳየቱ አይቀሬ ይመስላል። አዲስ አበባ ከተማ የጤና ቢሮ ግን ይሄ ጉዳይ በከተማው ከከረመው በሽታ አንጻር አስግቶኛል ብሏል። ማስጠንቀቂያ አውጥቷል። በጎልደን ቱሊፕ ሆቴል በነበረው ጋዜጣዊ መግለጫ ላይ የተገኘው የኢትዮጵያን ኦብዘርቨር ዘጋቢ ሙልጌታ አድማሱ የተባሉ የጤና ቢሮ ኮሚኒኬሽን ኃላፊ ተናገሩት ብሎ በጻፈው ዜና መሰረት ከክረምቱ መጀመሪያ ጀምሮ አዲስ አበባን ሲያበጣት የነበረው የአጣዳፊ ተቅማጥና ትውከት ወረርሽኝ ምልክቶች የወርሃ ጾሙን መግባት ተከትሎ በከፊል የመቀዛቀዝ ምልክቶች እያሳዩ ነበር። ይህም የሆነው ማህበረሰቡ ጥሬ ሥጋ ከመብላት በእነዚህ ቀናት ውስጥ ስለታቀበ ነው። ነገር ግን ይላሉ አቶ ሙልጌታ፣ ነገር ግን አሁን ሰዎች ጥሬ ሥጋ መብላት ዳግም ከጀመሩ የኮሌራ በሽታ እንዳያገረሽ ስጋት አለ ብለዋል። በጋዜጣው መግለጫ ላይ እስካሁን የሞቱትን ሰዎች ብዛት ቢሮው ለመግለጽ አልፈለገም። ወረርሽኙ በአዲስ አበባ ብቻ ተወስኖ እንዲቀር ርብርብ ተደርጎ የነበረ ቢሆንም በትግራይና በአማራ ክልሎች መዛመቱ አልተደበቀም። በሽታውን ለመከላከል በልዩ ሁኔታ የተቋቋመው ኮማንድ ፖስት እስካሁን የተለያዩ ንግድ ቤቶችን፣ ስጋ ቤቶችን ጨምሮ እንደዘጋ ተዘግቧል። ያም ሆኖ ግን አሁንም የጤና ቢሮው ሕዝቡ ያልታጠቡ ፍራፍሬዎችን፣ ያልበሰሉ ምግቦችን እንዳይመገብ፣ ያልታከመ ውሃ እንዳይጠጣ ሲመክር ነበር። አሁን ደግሞ ጊዜው የጾም መፍቻ ቢሆንም ከጥሬ ስጋ ራቁ፣ ግዴላችሁም እሳት አስነኩት እያለ ነው። ከሐምሮትና ከሞት ምረጡ ነው መልእክቱ። ከመሞት መሰንበት የሚለውን ብሂል ያዙልኝ ነው ምክሩ። የማይስማማ ይኖር ይሆን? በስተመጨረሻም አንድ ለመንገድ ከትናንት በስቲያ የኢትዮጵያ ዘመናዊነት አባት የነጻነት ፋናወጊ እምዬ ምኒልክ የተወለዱበት ቀን ነበር። የዛሬ 172 ዓመት ነበር የተወለዱት እምዬ። እሳቸው ብቻ አይደሉም፣ ባለቤታቸው ጣይቱ የኢትዮጵያ ፀሐይም ዓመተ ምሕረቱ ይለያይ እንጂ ልክ በዚሁ ቀን ነበር የተወለዱት። የዛሬ 165 ዓመት መልካም ልደት እምዬ ምኒልክና እቴጌ ጣይቱ። ለሰነበት ምን እንደምጋብዛችሁ ሳሰላስል ነበር። የአጤ ምኒልክ ድምፅን ሰምታችሁ ታውቅ ይሆን? ካልሰማችሁ አሰምቻችሁ በዚህ ወሰናበታለሁ። ለንግሥት ቪክቶሪያ ያስተላለፉት የድምፅ መልእክት ነው። እነሆ እምዬ ምኒልክ፣ ሰኞ እንገናኝ፣ የቸር ሳምንት ይሁንላችሁ። ደግሞ ይሁና ገና
I want to show you just what else we want to present, and we can't have any fun of it at all.